ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ ይዤላችሁ ቀረብኩት ለ11ኛ ክፍል የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 11 ኬሚስትሪ ዩኒት 1 ስለ ቦህርስ ሞዴል ኦፍ ሃይድሮጅን አተም ለሰን 3 የምናይ ይሆናል ማለት ነው። ስለዚህ በጣም እጅግ ወሳኝ የትምህርት ቪዲዮ ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ቦህር ሞዴል ኦፍ ዘ ሃይድሮጅን አተም የቦህር ሞዴል ኦፍ ዘ ሃይድሮጅን አተም ምን እንደሆነ አብረን እንመልከት። ቦህር የዴኒሽ ፊዚስት ነው። ስለዚህ ኤክስፕሌን ዋይ ዘ ኦርቢቲንግ ኤሌክትሮን does not radiate energy as it moves around the nucleus ምኑን ነው ያብራራልን ይችላል። ኤሌክትሮን በኦርቢት ሪቮልቭ በምታደርግበት ጊዜ ኤነርጂ ለምን ሬዲየት አታደርግም የሚለው ጥያቄ በደንብ አድርጎ አብራርቶልናል ማለት ነው። ስለዚህ he introduced the fundamental idea that absorption and emission of light by hydrogen atom was due to what energy change of the electron within the atom። ይሄ ነው በጣም ወሳኝ ጥያቄ። ምክንያቱም ኤሌክትሮን around the nucleus በገዛ ኦርቢቷ ወይም ፊክስድ በሆነ ኦርቢት ሪቮልቭ በምታደርግበት ጊዜ የሆነ አብዞርብ አለም ደግሞ ኢሚት የምታደርገውን ኢነርጂ ኖራታ ማለት ነው። እሱም ደግሞ በሃይድሮጅን አተም የሃይድሮጅን ኤሌክትሮን ምን ያክል ኢነርጂ አብዞርብ አለም ደግሞ ኢሚት እንደምታደርግ በደንብ አድርጎ አሳይቶናል ማለት ነው የዚህኛው ሰውዬ ማለት ነው። ስለዚህ ኢነርጂ ኦፍ አብዞርቤሽን ኤንድ ኢነርጂ ኦፍ ኢሚሽን የሚባለው ነገር ለምሳሌ from high energy level to low energy level from low to high የሚለው ነገር በደንብ አሳይቶናል ማለት ነው። so the fact that only certain frequency are absorbed or emitted ስለዚህ ሪሊዝ አለም ደግሞ ኢሚት የሚደረገው ኢነርጂ ፊክስድ የሆነ ነው የሚታወቅ ቁጥር አለው that is quantized ነው ማለት ነው። discrete ነው or limited ነው ማለት so the fact that only certain frequency are absorbed or emitted by an atom tell us that only certain energy change are possible ስለዚህ energy change the energy changes in an atom are quantized መሆኑንም አረጋግጦልናል ማለት ነው። ስለዚህ emitted absorb የሚባለው ነገር እሱን ኮንሴፕት አውጥቷል። እሱ ደግሞ ኳንታይዘር መሆኑን በደንብ ለማስረዳት ችሏል ማለት ነው። The Bohr theory of the hydrogen atom was proposed by Niels Bohr in 1930 to explain what the spectral line of the hydrogen atom. So Bohr model of the hydrogen atom የሚባለው ምንድነው? ስፔክትራል ላይን ተጠቅሞ ነው ስለ ኳንታይዝድ ኢነርጂ አብዞርቤሽን እና ኢሚሽን በደንብ አድርጎ የነገረን the spectral line of the hydrogen atom ሃይድሮጅን አተምን ስፔክትራል ላይኑን በመጠቀም ነው ማለት ነው። It was one of the first attempts to describe the behavior of the atom using quantum mechanics. ስለዚህ የመጀመሪያው ሰው ነው ቦህር ለመጀመሪያ ጊዜ ስለ ኢነርጂ ኦፍ ላይት እንዲሁም ደግሞ ኤሌክትሮን በኒውክለስ ዙሪያ ሪቮልቭ በምታደርግበት ጊዜ ኢሚት አለም ደግሞ አብዞርብ በምታደርገው ወይም ኤግዛይቴሽን በምታካሄድበት ጊዜ ኢሚት አለም ደግሞ አብዞርብ በምታደርገው የኢነርጂ መጠን ኳንታይዝድ እንደሆነ ኳንተም መካኒክስን በደንብ አድርጎ ተጠቅሞ ያሳየን ነው ማለት ነው። ስለዚህ ስለ ኳንታይዜሽን ኢነርጂ ኦፍ አተምን በደንብ አድርጎ ነግሮናል ማለት ነው። so the Bohr model assume that electron in the hydrogen atom occupy a discrete energy level ስለዚህ ያንናቸው ኤሌክትሮኖች በተሰጣቸው ኦርቢት ላይ ዲስክሬት የሆነ ኢነርጂ አላቸው። this level are quantized meaning that only certain value of energy are allowed ማለት ነው። ለምሳሌ ፈርስት ሼል፣ ሰከንድ ሼል፣ ሰርድ ሼል እያንዳንዳቸው የራሳቸው ኢነርጂ አለ። ራዘርፎርድ በዛ አይነት ሚኒንግ አልነገሩንም ማለት ነው። ስለዚህ ኢሚሽን ኦር አብዞርቤሽን ኦፍ ኢነርጂ አለ። እሱ ኢነርጂ ደግሞ ኳንታይዝድ መሆኑን ወይም ፊክስድ አማውንት እያንዳንዳቸው ኢነርጂ ሌቭል የራሳቸውን ኢነርጂ እንዳላቸው ወይም n1 n2 n3 ሼል 1 ሼል 2 ሼል 3 እያልን የምንጠራቸው የግላቸው ኢነርጂ እንዳላቸው በደንብ ነግሮናል ማለት ነው። When an electron absorbs energy, it jumps to the higher energy level. ኤሌክትሮን ለምሳሌ ከትንሹ ግራውንድ ስቴት ለምሳሌ ከn1 ወደ n4 ከመጀመሪያው ሼል ወደ አራተኛው ሼል ዲሎካላይዝድ ብትሆን ዲሎካላይዝድ ለማድረግ ግዴታ ኤነርጂ ያስፈልጋታል ማለት ነው። ስለዚህ አብዞርቤሽን ኤነርጂ ብለን እንጠራዋለን። ስለዚህ እዚያ በደንብ ማየት ያለባቸው it electrons to jump higher energy level and also it require energy ነው። ግን ከትልቁ ደግሞ ወደ ትንሹ ከሆነ when electrons emit energy drop back down to lower level from higher
ኤነርጂ ሌቭል ቱ ሎወር ኤነርጂ ሌቭል። ለምሳሌ ከአራተኛው ሸል ወደ ሁለተኛው ሸል ከሆነ ኢሚሽን ነው ይባላል። ነገር ግን ከሁለተኛው ወደ አራተኛው ወይም ወደ አምስተኛው ከሆነ ደግሞ አብዞርቤሽን ይባላል ማለት ነው። ስለዚህ ከትንሽ ወደ ትልቅ አብዞርቤሽን፣ ከትልቁ ወደ ትንሽ ደግሞ ኢሚሽን። የሚያፈልቁት ላይት አለ፣ ሻይን የሚያደርገን ነገር ይኖራል ማለት ነው። ስለዚህ ይህን አይነት ነው አቀማመጡ ማለት ነው። ቦር ሞዴል ኦፍ ዘ ሃይድሮጅን አተም ኢዝ ቤዝድ ኦን ፎር አሰምሽን ይለናል። በመጽሐፋቸው ወደ 6 አሰምሽኖች አሉ። ለብቻቸው እነሱን ላሳያችሁ ይችላሉ፣ ግን ሰምራይዝ ሲሆኑ በአራት ነገሮች ሊጠቃለሉ ይችላሉ ማለት ነው። እነዚህ አሰምሽኖች 4 ይመስላሉ እንጂ ወደ 6 አካባቢ ናቸው፣ ግን መርጅ ማድረግ ይቻላል። the following assumption are: the first one, the electron in the hydrogen atom travel around the nucleus in a circular orbit። ስለዚህ ኤሌክትሮን አራውንድ ዘ ኒውክለስ ሪቮልቭ የምታደርገው ወይንም ሮቴት የምታደርገው ዊዝን ዋት ሰርኩላር ኦርቢት ነው ማለት ነው። በሰርኩላር ኦርቢት ይሆናል ማለት ይሄ የመጀመሪያው አሰምሽን ነው። the second one, the energy of the electron in an atom is proportional to the distance from the nucleus ነው። ስለዚህ ኤነርጂ ኦፍ the electron in an atom ሁልጊዜም በደንብ ማየት ያለባችሁ ከአራተኛው ሸል እና አምስተኛው ሸል ያለው የራሱ ኢነርጂ ከምንድነው ማለት ነው ትልቅ ነው ማለት ነው። ስለዚህ ከኒውክለሱ በራቀ ቁጥር የተሻለ ኤነርጂ አለው ብሎ አስቧል ማለት ነው። አስዩም አድርጓል ማለት ነው እዚህ ላይ። so the farther an electron is from the nucleus the more energy it has። ስለዚህ ከኒውክለስ የራቀ ሁሉ ትልቅ ኤነርጂ አለው ብሎ ያስባል ማለት ነው። ያ ማለት ኤነርጂ which is equal to RH ማለት ራይድበርግ ኮንስታንት ነኝ። ይሄን ቀጣይ ላይ እናያታለን። -2.18 times the power minus 18 ጁል ነች RH ብለን እንጠራለን። ኤን ማለት ፕሪንሲፓል ኳንተም ነምበር ወይም ነምበር ኦፍ ሼልን የሚናገር ነው ማለት ነው። ስለዚህ ነምበር ኦፍ ሼል በጨመረው ቁጥር ወይም ከኒውክለስ በራቀ ቁጥር ኢነርጂ እንደሚጨምር አስዩም አድርጓል ማለት ነው። እሱ የሱ አሰምሽን ነው። ሶስተኛው only limited number of orbits with a certain energy are allowed። ስለዚህ ኢነርጂውም ኦርቢቱም በእያንዳንዳቸው ኦርቢት ላይ ያለው ኢነርጂ ሊሚትድ ነው፣ በቃ ፊክስድ ነው ማለት ነው። ኳንታይዝድ ነው። this means the orbits are quantized። ኢነርጂ ኳንታይዝድ and also orbits are quantized። እነዚህ ነገሮች ሁሉ አስዩም አድርጓል ማለት ነው። አራተኛው the only orbits that are allowed are those for which what the angular momentum of the electron is an integral multiple of h/2 pi ነው ማለት ነው። ስለዚህ አንጉላር ሞመንተም ወይም ኤምቪ ብለን የምንጠራው ሞመንተሙ ማለት ነው። እሱ ምን ያክል ነው ማለት ፕላንክ ኮንስታንት ኦቨር 2 ፓይ ነው። ስለዚህ n ታይምስ ኦፍ this one ነው ማለት ነው። n ታይምስ ኦፍ this one so the only orbit that allowed are those for which the angular momentum of the electron is an integral multiple about nh over 2 pi ነው ማለት ነው። nh over 2 pi አንጉላር ሞመንተሙ nh over 2 pi ብሎ ነግሮናል ማለት ነው፣ ወይም አስዩም አድርጓል ማለት ነው። አምስተኛው as long as an electron stay in a given orbit it neither gain or lose energy። አንድ ኤሌክትሮን በነበረችበት ስቴሽነሪ ስቴት ላይ መጀመሪያ ባለችበት ላይ ሳትንቀሳቀስ ኢነርጂ አብዞርብ አለም ደግሞ ኢሚት ልታደርግ አትችልም ማለት ነው። so there is no emission or absorption of energy when an electron is located their position። ያ ማለት without movement ማለት ምንም አይነት እንቅስቃሴ ሳይኖራት በነበረችበት ቦታ ከሆነች ኢሚሽን ወይም አብዞርቤሽን ኢነርጂ አይኖራትም ማለት ነው። this means that the atom does not change its energy while the electron move within an orbit ማለት ነው። ስለዚህ የሃይድሮጅን ወይም ስፔክትራል ላይን ኦፍ ሃይድሮጅን አተምን በደንብ እንመለከተው። አሁን የነገርኳችሁን አጠር ባለ መልክ እንግዲህ ቦር ስለ ኢሚሽን ኦር አብዞርቤሽን ኦፍ ኢነርጂ ወይም ትራንዚሽን ኦፍ ኤሌክትሮንን በደንብ ነግሮናል ማለት ነው። ፍሮም ሃይ ኢነርጂ ቱ ሎው ኢነርጂ ከሆነ ኢሚሽን ይባላል ማለት ነው። ለምሳሌ ከትልቁ ወደ ትንሹ ከሆነ ኢሚሽን ብለን እንጠራዋለን። እዚህ ላይ እያንዳንዳቸው ሲሮሶች አሉት ወይም ስፔክትራል ላይኖች ይኖሩታል ማለት ነው። ለምሳሌ ከይሄኛው ቢጫ ሲወስዱ ሌማን ሲሪስ ባልመር ሲሪስ የሚባሉ ስፔክትራል ላይኖች አሉት የግሉ። ግን ዋናው ነገር ከከፍተኛ ኢነርጂ ወደ ዝቅተኛ ከሆነ ምንድነው ማለት ነው from higher energy level to low energy level ከሆነ this one ከትልቁ ወደ ትንሹ ከሆነ ኢሚሽን ይኖራል። እንደዚህ አይነት ላይት ይኖራል፣ ቪዚብል ላይት ይኖረናል ማለት ነው። ስለዚህ ይሄ አይነት ምንድነው ማለት ነው ኳንተም አስዩም ካደረገው ነገር ነው። from high energy level to low energy level there is emission ማለት ነው። ኢሚሽን ይኖረዋል ማለት ነው።
ስድስተኛው the electron move to the higher energy orbit only by absorbing energy in the form of light and emit the light when it fall to lower energy orbit። አሁን ቅድም ነገርኳችሁ from high energy to low energy fall በሚያደርግበት ጊዜ ላይት ኢሚት ያደርጋል፣ ያፈልቃል፣ ብርሃን ያሳያል ማለት ነው። ነገር ግን ከትንሽ ወደ ትልቅ ከሆነ ደግሞ ኢነርጂ ወይም ላይትን አብዞርብ ያደርጋል ማለት ነው። ከትንሽ ወደ ትልቅ ለመሄድ ስለዚህ አብዞርቤሽን ይባላል። the energy or photon of the light absorbed or emitted exactly equal to the difference between the energy of the two orbit ነው። ለምሳሌ n1 እና n2 ቢኖራችሁ ኢነርጂው የሁለቱ ዲፈረንስ የሆነ ማለት ቼንጅ ኢነርጂ ኢሚት ወይም አብዞርብ ያደርገው የሁለቱ ዲፈረንስ የሆነ ማለት ነው። furthermore Bohr showed that the radii are radius ለምሳሌ አንድ አተም ራዲየስ ቢኖራችሁ of the permitted orbit or energy level for an atom of hydrogen atom are related to Planck constant h and the electron charge e and mass m። እሱ እንዴት እንደሆነ አሳያችኋለሁ። ራዲየስ እና ቻርጅ ኦፍ ኤሌክትሮን፣ ማስ ኦፍ ኤሌክትሮን and Planck constant እነዚህ ነገሮች በአንድ ሪሌትድ የሆኑ ናቸው። ለምሳሌ አንድ ኤሌክትሮን በኦርቢት ላይ ሪቮልቭ በሚያደርግበት ጊዜ ወይም ኤሌክትሮንስ contains both kinetic energy and potential energy kinetic energy እና potential energy በአንድ ይዟል ማለት ነው። ዲቱ ሞሽን and ዲቱ ፖዚሽን ሁለት ኤነርጂዎችን ይዟል። ለምሳሌ kinetic energy 1/2 mv ስኩዌር ከሆነ ማስ ኦፍ ኤሌክትሮን ታይምስ ስፒድ ኦፍ ኤሌክትሮን ኢ ስኩዌር የተባለው ደግሞ ኤሌክትሮስታቲክስ አትራክሽን ፎርስ ነው። ቻርጅ ኦፍ ኤሌክትሮን ታይምስ ቻርጅ ኦፍ ኤሌክትሮን ማለት ነው። ኢ ስኩዌር የተባለው ኦቨር አር ማለት። ስለዚህ የሁለቱ ሰሚሽን ቶታል ኤነርጂ ብለን እንጠራዋለን ማለት ነው። እዛ በደንብ ማሰብ ያለብን ይሄ ስለ ኤነርጂው ነው ያየነው። ሌላኛው በደንብ ማየት ያለብን for an electron to exist in stable orbit of a constant radius the centripetal acting towards the nucleus ማለት ነው። centripetal force towards the nucleus ያለውና centrifugal force pulling away from the nucleus ሁለቱ ኢኳል ናቸው ማለት ነው። ሴንትሪፊጋል ፎርስ እና ሴንትሪፔታል ፎርስ ለምሳሌ ሴንትሪፔታል ፎርሱ እና ሴንትሪፊጋል ፎርስ ኤምቪ ስኩዌር ኦቨር አር ኦልዌይስ which is equal to e square over r ማለት ነው። እነዚህ ሴንትሪፔታል እና ሴንትሪፊጋል ይባላል። ሴንትሪፊጋል it is potential energy of the electron revolve around the nucleus ያለው እሱ ፖቴንሻል ኤነርጂ ወይም ኤሌክትሮስታቲክስ አትራክሽን ፎርሱ ማለት ነው። kq 1 q2 ኦቨር r ስኩዌር ብለን እንጠራ ነው። የኛ ደግሞ q ብለን እንጠራ ነው ኤሌክትሮን ስለሆነ ኤሌክትሮን ስኩዌር ኦቨር r ስኩዌር which is equal to mv ስኩዌር ኦቨር r ማለት ነው። እነዚህ ሁለቱ ኢኩዌተርስ ከሆኑ ብቻ ነው ኤሌክትሮን ወደ ከኒውክለሱ ጋር ኮላፕስ መሆን የማትችልበት ምክንያት ይሄ ነው። why electrons are collapsed why not electrons are collapsed to nucleus ከተባላችሁ because their centrifugal force and centripetal force are equal centrifugal force away from the nucleus ነው centripetal towards the nucleus ነው። ሁለቱ አክሽን ኤንድ ሪአክሽን ወይም ኢኳል በት ኢን ኦፖዚት ዳይሬክሽን ስለሚሆኑ ኤሌክትሮን ሮቴት እንድታደርግ ያደርጋታል፣ ግን ወደ ኒውክለስ እንድትገባ አይፈቅድላቸውም ማለት አይፈቅድላትም። ስለዚህ Bohr then introduced an additional requirement that's the angular momentum MEVR angular momentum MEVR ብሎታል of the electron can take only a certain permitted value angular momentum እንደዚሁ ፊክስድ የሆነ ቫልዩ እንዳለው ነው። that is an integral multiple of NH over 2 pi ብዬ ቅድም እንደነገርኳችሁ ማለት ነው። this requirement is called quantum condition ማለት ነው። እነዚህኞቹ ኳንታይዘር ወይም ፊክስድ ሊሚትድ የሚላቸው ኳንታይዘር መሆኑን ፊክስድ ቫልዩ እንዳለው የሚያሳየን ነው ማለት ነው። ይህን ሪአሬንጅ አድርገን መጨረሻ MEVR which is equal to NH over 2 pi አንጉላር ሞመንተሙ MEVR የሚባለው ከNH over 2 pi ጋር ኢኳል ናቸው። ይሄን ሪአሬንጅ ስታደርጉ ቬሎሲቲን ከዚህ ለብቻው ለማስቀረት ፈልጉ ይሄንን ለኤምአር ይሄንም ለኤምአር ስታካፍሉ ቬሎሲቲ is equal to NH over what 2 pi mr ይሆናል ማለት ነው። 2 pi mr ሶ ይሄን ኬኔቲክ ኤነርጂ ውስጥ ተክተን ሪአሬንጅ አድርገን ማለት ነው መጨረሻ ላይ r which is equal to n square h square over ይሄ አመጣጡ ብዙም ለኢንትራንስ ኤግዛም ወይም ለክላስ ፈተና አስፈላጊ አይደለም። እንዴት እንደመጣ ድራይቭ ማድረጉ ያን ያክል አስፈላጊ አይደለም፣ ግን በሰፊው ማየት ትችላላችሁ። እኛ የምንፈልገው Bohr radius 1 r ብለን የምንጠራት ናት ማለት ነው። so the radius of the Bohr orbit can be calculated using Bohr radius r shell of an atom square divided by valence electron
ይሄኛው ቫለንስ ኤሌክትሮን ኦር አቶሚክ ነምበር ነው ታይምስ ኤ ኖት ይለናል ማለት ነው። ዌር ኤ ቦር ራዲየስ ነው። እንዲሁም ደግሞ ቦር ራዲየሳችን ሁልጊዜም 5.29 ታይምስ ዘ ፓወር ኦፍ ኤ የተባይ ታይምስ 10 ዘ ፓወር ኦፍ -11 ማለት ነው። 5.29 2 ታይምስ ዘ ፓወር -11 ሜትር ናቸው ማለት ነው። n is a positive integer which is called quantum number ነው። r ብለምጣው radius of the orbit ነው። the higher orbit in the Bohr model is increased in what radius as n2 as indicated in the figure below በዚህ ፊገር ላይ በደንብ መመልከት እንችላለን። ለምሳሌ እዚህ ላይ እንደምታዩት ራዲየሱን ውሰዱ። የመጀመሪያው ራዲየስ ይሄ n1 ሲኖራቸው r1 ይባላል። ሰከንድ ራዲየስ r2 ብለን እንጠራዋለን። እሱ ደግሞ 4 ታይምስ r1 ሆነ ማለት ነው። እንደ ደግሞ ይሄኛው r6 ስትባው 9 ታይምስ r1 ነው። በጣም እየጨመረ በn ስኩዌር መጠን ኢንክሪዝ እያደረገ ይመጣ ማለት ነው። ይሄ የቦር አቶሚክ ሞዴል ነው ማለት ነው። The difference in energy between the level determine the frequency and the wavelength of the absorbed or emitted radiation according to the equation energy which is equal to hv ማለት እንችላለን ወይም h ነው። ኤነርጂ ሁልጊዜም ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ማለት ነው። ስለዚህ energy is released when an electron in a hydrogen atom from what high energy to what lower stationary state ከከፍተኛ ወደ ዝቅተኛ ኤሌክትሮን ዲሎካላይዝድ ከሆነች ኢነርጂ ሪሊዝ ይደረጋል። ግን ከትንሽ ወደ ትልቅ ከሆነ ደግሞ ኢነርጂ አብዞርብ ይደረጋል ማለት ነው። ጀነራሊ ለምሳሌ ከኤን ፋይናል ወደ ኤን ኢኒሻል በሚወርድ ጊዜ እዚህ ቻማት ያለባችሁ ኢነርጂን ሲሰሩ ኢነርጂ is equal to RH 1 over n final square minus 1 over n initial square ነው ማለት ነው። እቺ ጠቅላላ ያለች ፎርሙላ ነው። ሶ ኢነርጂ ኦፍ 1 n ቫልዩ ለአንድ n ቫልዩ ብቻ ኢነርጂ ከፈለጋችሁ መቀነስ ቼንጅ አያስፈልግም። ይሄ ቼንጁ ኢሚት ኦር አብዞርብ የተደረገው ኢነርጂ ለማወቅ ነው። RH ማ ኮንስታንት ነው 1 over n final square to minus 1 over n initial square ናት። በጣም ቀላል ናት። ምክንያቱም ለምሳሌ ከn3 to n2 ከተባላችሁ ከ3 ወደ 4 ከተባላችሁ መነሻው 3 ነው እንደ ኢኒሻል n ኢኒሻል ትሉታላችሁ። መድረሻው ደግሞ 2 ከሆነ n ፋይናል ይሆናል። ሶ 1 over 4 minus 1 over 9 ብለን እንሰራለን ማለት እንደዚህ አይነት ነገሮች ናቸው ያሉት። ሶ RH ብለን እንጠራው ራይድበርግ ኮንስታንት ነው። n ኢኒሻል n ፋይናል ብለን እንጠራለን። RH ማለት ሁልጊዜም ኔጌቲቭ 2.18 times the power minus 18 ጁል ነች ማለት ነው። እችን በደንብ ማየት ይጠበቅብናል። when the electrons is drop from n2 n3 n4 to n1 ከሆነ ይሄ ሌማን ሲሪስ ይባላል። ከn ኢንፊኒቲ ወደ n1 ከሆነ ሌማን ሲሪስ ብለን እንጠራዋለን። እነዚህ ስፔክትራል ላይኖች ናቸው። ዩቪ ሪጅን ነው። ሪጅኑ ራሱ ዩቪ ሪጅን ተብሎ ይጠራል። ከn3 ተነስታችሁ ማለት ነው ወደ n2 ብታልፉ ወይ 3 4 5 ወይም እስከ ኢንፊኒቲ ተነስታችሁ ወደ n2 ብታልፉ የመጨረሻው ማረፊያ ቦታው n2 ከሆነ ግራውንድ ስቴቱ n2 ከሆነ ባልመር ይባላል። ቪዚብል ላይት ወይም እኛው ማየት የምንችለው ነው ማለት ይሄኛው። ከn ኢንፊኒቲ ወደ n3 ግራውንድ ስቴቱ n3 ላይ የሚያርፍ ከሆነ ከከፍተኛ ወደ ዝቅተኛ ከማንኛውም ቦታ ግን 3 ላይ ብቻ ከ3 ማለፍ የማይችል ከሆነ እሱ ደግሞ ፓስችን ይባላል። IR ሪጅን ወይም ኢንፍራሬድ ሪጅን ተብሎ ይጠራል ማለት ነው። ከዛ ደግሞ ብራኬትስ መጨረሻ ፓስችን የሚባላሉ ማና ፓስችን ኖ ፒፈንድ ይባላሉ። IRዎች ናቸው ሶስቱ ፓስችን ብራኬት ኤንድ ፒፈንድ IR ሪጅኖች ይባላሉ። በኤነርጂያቸው የኢንፍራሬድን ያክል ነው ማለት ነው። ከከፍተኛ ተነስታችሁ n3 ላይ n4 n5 ላይ ስተርፉ ባልመርና ሌማን ግን ትልቅ ኢነርጂ ያላቸው ናቸው ማለት ነው። ይሄን በዛ አይነት በፊገሩ ላይ መመልከት ይችላልላችሁ። from high energy level from any high energy level to low ground state or n1 የሚያርፍ ከሆነ ሌማን ይባላል። አልትራቫዮሌት ሪጅን ነው። the most energetic part ነው ማለት ይሄ ለሃይድሮጅን አተም ስፔክትራ ነው። n2 ላይ ብቻ የሚያርፍ ከሆነ ደግሞ ባልመር ይባላል። n3 ላይ ብቻ የሚያርፍ ከሆነ ፓስችን ይባላል። n4 ላይ የሚያርፍ ከሆነ ብራኬት ይባላል ማለት ነው። ስለዚህ ሁልጊዜም ኢነርጂ ኦፍ ፎቶን ብለን የምንጠራው ቼንጅ ኢነርጂ which is equal to ኢነርጂ ፋይናል ማይነስ ኢነርጂ ኢኒሻል ነው። ኢነርጂ ፋይናል ማለት RH 1 over n ስኩዌር ፋይናል ማለት ነው። ኢነርጂ ኢኒሻል ማለት ደግሞ RH 1 over what n ኢኒሻል ማለት ነው። ሶ የሁለቱ ቼንጅ ኢነርጂ which is equal to RH
into what 1 over n initial minus 1 over n final ይመጣ ማለት ነው። ሶ የቦር አቶሚክ ሞዴል በዛ አይነት መልክ ነው የምናየው ማለት ነው። since Bohr models involve only a single electron ብዙ ጊዜ ያው የቦር ሞዴል ሲንግል ኤሌክትሮን ላይ ዲፔንድ ሆኖ it could also be applied a single electron ions helium plus ለሊቲየም plus 2 ለቤሪሊየም plus 3 ለነዚህ ሁሉ ግን ያገለግላል and a force which differ from what hydrogen only in their nuclear charge and so on electron atom and ions are collectively referred to as hydrogen like atom ስለዚህ አንድ ኤሌክትሮን ያላቸው ሁሉ ልክ ሃይድሮጅን የሚመስሉ አቶሞች ላይ ለነሱ ብቻ ሊያገለግል ይችላል ማለት ነው። ስለዚህ አንድ ኤሌክትሮን ስላላ ብቻ ነው የቦር አቶሚክ ሞዴል የሰራው ማለት ነው። ለሌሎቹ ግን መስራት አልቻለም ማለት ነው። ሶ ሊሚቴሽን አለው የራሱ ስህተቶች ይኖሩታል ማለት ነው። limitation of Bohr model cannot be used to predict structure and measure relative intensity of spectral line ስለዚህ በደንብ ማየት ያለብን cannot be used to predict what structure and measure relative intensity of spectral line relative intensity of spectral line ሊለካም ወይም ሊገምትም አልቻለም ማለት ነው። relative intensity or brightness of spectral line እሱ መለየት አይችልም ማለት ነው። does not apply to multi electron atom ስለዚህ የቦር አቶሚክ ሞዴል ለአንድ ኤሌክትሮን ብቻ ስለሚያገለግል ብዙ ኤሌክትሮን ላላቸው ጥቅም የለውም ማለት ነው። provide wrong information about the value of angular momentum angular momentum ራሱ wrong የሆነ ቫልዩ ነው ማለት ነው of an electron in an atom ማለት ነው። does not follow the Heisenberg uncertainty principle ስለዚህ የሂሰንበርግ uncertainty principle ቀጣይ እንማራለን። the more you know the position of electron the less you know momentum or velocity ማለት ነው። ወይንም both location and speed of electron or momentum of electron simultaneously ባንድ ሊታወቅ አይችልም ብሎ ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ጠቅለል ያሉ ጥያቄዎች አሉት እስካሁን ስላወራንበት ነገር ሰፋ ያሉ ጥያቄዎች አሉ። እነሱም በቀጣይ የትምህርት ቪዲዮ አለም በሌላኛው ዩቲዩብ ቻናሌ ላይ ይዤላችሁ ቀርባለሁ። መልካም የትምህርት ጊዜ ይሁንላችሁ። ቸር ሰንብቱ። ቀጣይ ስለ ኳንተም ሜካኒካል ሞዴል የምናይ ይሆናል ማለት ነው።